ይሄ ትምህርት ቤት ከስታንዳርድ አኳያ ብዙ ነገሮችን ያሟላ ነው። ዋናውና ቁልፍ የሆነው ለተማሪ ጥራት ያለው ትምህርት ለመስጠት ቁልፍ የሆነውን ተግባር ግን ማሟላት አልቻለም። የሚማርበት ክፍል ከሌለ፣ የሚማርበት የሚያጠናበት ላይብራሪ ካለ ከሌለ፣ ትምህርቱን የሚደግፍበት ላቦራቶሪ በቂ ከሌለ፣ ትምህርት የሚባለው ነገር ዝም ብሎ መሄድ መምጣት ነው የሚሆነው ማለት ነው። ከዚህ አኳያ ዋናው ችግሩ የክፍል ችግር አለ። ዘንድሮ ላይ እነሱ አልገለጹትም እንጂ ይሄንን ተቀብለው ከዚህ ሌላ ትምህርት ቤት ተውሰው ተማሪ ወደ ሌላ ሰደው እያስተማሩ ገንዘብ በማዋጣት የዙሪያ ወረዳውና ከተማ አስተዳደሩ ካለው በጀት በመቀነስ እና በመመደብ ህዝብና መንግስትን እጅና ጓንት በማድረግ አንድ ከፍተኛ ሁለተኛ ደረጃ ተጨማሪ ትምህርት ቤት በህዝብ ስም ቢሰራ መልካም ነው እላለሁ። ይህ ከሆነ ተማሪዎች በክፍል ውስጥ እንዳይጨናነቁና በተገቢ መንገድ በጥራት ሊማሩ ይችላሉ የሚል ሀሳብ ስላለኝ ነው። ከኔ ጀምሮ ከራሴ ሁሉም ቀና ነው። ኮሚቴም ባለው ኮሚቴም ሆነ ወይም በሌላ ኮሚቴ ቆቋምና ከዛሬ ጀምሮ ከነገ ጀምሮ እንዳንተ የሳዊ ይሰራና ይሄ ለጊዜው መፍትሄ የሚሰጠበት እየተሰራ ያስተሚሰራ ብዙ እንትን አለ። ከርሙ ሁለት ዓመትም ስለሚመጣ ይሄንን ወደፊት ወንድሜ እንዳልባቱ አለማየሁ አንድ ቦታ በእናንተ መሪነት አንድ ቦታ ተቀብሎ ያን እንደገና አንድ ሌላ ሁለተኛ ደረጃ ትምህርት ቤት እንዲሰራ ምኞቴ ነው። አመሰግናለሁ። ከዚህ ቀደም ህዝብ ነው የሰራው፣ አሁንም ግን እንደውም ዘግቷል የሚል ነው እኔ የሚታይ። እንደ እውነት ከሆነ እስከ ዛሬ ስለምን ዘገየ እንደውም መጠየቅም ነበረበት። ወላጅ አልከፍልም አይልም። ተጣበው ተጨናንቀው ከሚማሩ ሰፋ ብሎ ቢማሩ የተማረ ዜጋ እናፈራለን። ስለዚህ አሁን ወረዳው ጨምሯል እየተባለ ነው። ሌላ ጥያቄ ወደዚህ የሚመጣ እንትን አለ እየተባለ ነው። ያ ሲመጣ ወደፊት ምን እንሆናለን? እና ስለዚህ እኔ ቦታ ሲሆን ዘይ ካለ ተዚህ ብንጀምር በተቀረ እንዲያውም ዘንዳው አባባ ላይ እንዳሉ አሁን ተነገ ጀምሮ የሚሆነው እንትን ቢባል እና ወደ ስራው ብንገባ የሚል ነው የራሴን አስተያየት ምሰጥ። አመሰግናለሁ። ጨርሻለሁ።